ከአዲስ አበባ ቀደምት ሰፈሮች መካከል ፒያሳ ወይም አራዳ በዋነኝነት ይጠቀሳል። ፒያሳ አራዳ ጊዮርጊስን ማዘጋጃን የምኒልክ ሐውልትን ዶሮ ማነቂያን እሪበከንቱን ቸርችል ጎዳናን ገዳም ሰፈረንና ውቤ በርሃን ሰብስቦ ወይም ሸክፋ ያዘች የከተማዋ እምብርት ላይ የምትገኝ ቀደምት ሰፈር ነች። በዚህ ቀደምት የከተማዋ ክፍል የተለያዩ አገልግሎት የሚሰጡ መንግስታዊ መስሪያ ቤቶችን ጨምሮ የሃይማኖት ተቋማትን፣ ሲኒማና ቲያትር ቤቶችን፣ ካፌና ዳንኪራ ቤቶችን፣ ሰፊውን አትክልት ተራና የተለያዩ መገበያያና አገልግሎት ሰጪ ተቋማትን የያዘ ነው። ወይ አዲስ አበባ ወይ አራዳ ሆይ አገርም እንደሰው ይናፈቃል ወይ ተብሎ የተዘመላት ፒያሳ ማህሙድ ጋር ጠብቂኝ ተብሎ መጣጥፍ የቀረበላት፣ የፒያሳ ልጅ ተብሎ ዳጎስ ያለ መጽሐፍ የተጻፈባት፣ ሰፊ ትዝታንና ረጅም እድሜን የተጎናጸፈች፣ የሚያውቋት ትዝታዋን ሰርክ እንደ አዲስ የሚያወሩላት ቀደምት የከተማዋ ክፍል ናት። ጴጥሮስ ከፍ ብዬ አራዳ ጊዮርጊስ የቀድሞ የወየበና ያረጀ ገጽታዋን የሚቀይር ያረጀና ያደፈ የቀድሞ መልኳን የገፈፈ አዲስ ገጽታን ተላብሳ ብቅ ብላለች። ዛሬ የአራዳን ገጽታ የሚቀይር ገጽታዋን የሚያሻሽል አሮጌነቷን በአዲስ ገጽታ የተካ አዲስ ፕሮጀክትን ይዛ ብቅ ብላለች። የአድዋ ድል ፕሮጀክት የአድዋ ድል መታሰቢያ ሙዚየም የተለያዩ አገልግሎቶችን የሚሰጡ እንዲሆን ተብሎ የተገነባ ነው። ለአብነትም ከ2500 ሰውን የሚይዝ አዳራሽ፣ 4000 ሰው የሚይዝ ደረጃውን የጠበቀ የቤት ውስጥ ጨዋታዎችን ያካተተ አዳራሽ፣ 300 ሰዎችን የሚይዝ የምክር ቤት አዳራሽ፣ 160 ሰዎችን የሚይዝ መካከለኛ አዳራሽ፣ 250 ሰዎችን የሚይዝ መካከለኛ ዘመናዊ ሲኒማ ቤቶችን፣ 3000 ሰዎችን የሚይዙ ዘመናዊ ሬስቶራንቶችን፣ የህፃናት ሙዚየምን ጨምሮ ከ1000 በላይ የሚይዝ ፓርኪንግ፣ ዘመናዊ ጂምናዚየም፣ እንዲሁም ግቢውን የሚያደምቁ በህዳሴው ግድብ አምሳል ጭምር የተሰሩ 6 ፋውንቴኖችን፣ እንደዚሁም የህንፃዋናት ላይ ደግሞ አረንጓዴ ስፍራን ጨምሮ በፋውንቴኖች የደመቀ መስህብን የያዘ ስፍራ ነው። ਆਦਵਾ ਆਦਵਾ ਆਦਵਾ
انساو يادوها دلن موزيهم يكتمواني توريزم غبي اندين نقاقا ياغر وستن غومني هوني يوچ اغر غومني وچن بمساب يتقور هزبوچن دل يهونون عدوان بميمتن درجة يتغنبانو يزراد دل بمفتر رغدم لاكاوي اكونومياي لمات يميتاقو هوتيلوچن ريستورانتوچن يتلايو يسطوطا مشيشا سوكوچن يتلايو اغل قلوت يميسطو تجماري سوكوچن جيمنازيوم እና መስናኛ ስፍራዎችን ያቀፈ የቆይታ ጊዜን የሚጨምሩ ውብ ስፍራዎችን ያዘ ነው። ስንቱ ገን ወደቀ በነዛነት ምድር ተናገራ ዶ እንዴት እንደቆምኩኝ ከፊታችሁ የዚህ ሙዚየም መገባት ለፒያሳና አካባቢ የመሰረተ ልማት ማሻሻያዎች እንዲኖሩ ከመስቻሉን በላይ የትራፊክ ፍሰቱን እንዳይስተጓጎል የሚረዳ ሰፊ የመኪና ማቆማን እንዲኖር አስችሏል። ሙዚየሙ ስለ ታሪካችንና ስለ ድሉ የሚኖረው አስተዋጽኦ ቀላል የሚባል አይደለም። ሙዚየሞች ታሪካዊ ሆኖቶችን በማቅረብና ኤግዚቢሽኖችን በቋሚነት እንደማስተናገዳቸው ለምርምርና ፈጠራ ፋይዳቸው ላቅ ያለ ነው። ይህም በዘርፉ የሚወጡትን ሚና እጅጉን አወንታዊ ያደርጋል። በተጨማሪም የቱሪዝም ገቢ እንዲነቃቃና የሀገሪቱን ገጽታ በመገንባት ረገድም ቀላል የሚባል አስተዋጽኦ እንደሚኖረው ይገመታል። ይህ የጥቁር ህዝቦች ድል የሆነው አድዋ ድል ሙዚየም ልክ እንደዛን ወቅት አንድነትን ከልዩነት በላይ በሆነ ውስጥ አይጥንካሪ እንድንሻገረው በሚያስችል ደረጃ የተሰራና ከኛነት አውጥቶ በአፍሪካና በጥቁር ህዝቦች ቁመት ልክ የሰፋ እጅግ ግዙፍ ፕሮጀክት ነው። በክብር በደስታ በፍቅር በድል የተነሱና የወዳደቁት መስጋና ለነሱ ለአድዋ ጀግኖች ለዛሬ ነጻነት ላበቁም ወገኖች